ቅቡራን ተመልካቾቻችን እንኳን ለ2015 ዓ ም አዲስ ዓመት በሰላም አደረሳችሁ ይህ ልዩ የበዓል ዝግጅታችን ነው በዛሬው መራ ግብራችን በጉራጌ ማህበረሰብ አዲስ ዓመት እንዴት ይከበራል ሌሎቹ በዓላቶችስ እንዴት ናቸው በዚህ የማህበረሰቡ የበዓል አከባበር በተመለከተ በተለይም ደግሞ ሃይማኖታዊ ትውፊቶች ምን ይመስላሉ የጠፉትስ እንዴት ይመለሱ የሚለውን ጉዳይ ላይ ሀሳብ እናንሳለን በዛሬው መራ እንግዳ አድርጌ የጋበዝኳቸው ሊቀስ ዩማን ባህሩ ክፈተው በደብርሃል ቅዱስ ራጉኤል በስብከተ ወንጌል አገልጋይ ናቸው እንደዚሁም ሁለተኛው እንግዳዬ መምህር መክ ግብረ ማርያም በአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ባለሙያ ናቸው እንግዲህ ከእነሱ ጋር ቆይታ እናደርጋለን እስከ መጨረሻው ከኛ ጋር ትኑ ዘንድ ግብዣችን ነው ከዚህ ግጅት ጋር ማርቆስ ተበቃ ብሬያቸው ቆያለሁ እንግዶቼ እንኳን ደና መጣችሁ እንኳን ለ2015 ዓ ም አዲስ ዓመት በሰላም አደረሳችሁ ማለት እፈልጋለሁ ወደ ጥያቄ ልግባ የዛሬው መራ ግብር አዲስ ዓመትን በተመለከተ በጉራጌ ማህበረሰብ እንዴት ነው አዲስ ዓመት የሚለው ነገር ለማንሳት ነው ብዙ ጊዜ የጉራጌ ማህበረሰብ ሲነሳ ፈጥሮ የሚመጣው የመስቀል በዓል እንጂ ሌላ ምን አለ የሚል አይነት ነገር በሰው ዘንድ ይነሳል ና በጉራጌ ማህበረሰብ ያሉ በዓላት በተለይ በክርስትናው ብዙ በዓላት አሉ ብዙ ትውፊቶች አሉ ከሰሜኑ ባልትናነሰ መልኩ አለና ይህን እንዳሳልን የጠፉም አሉ የተደባለቁም አሉ እነዚህ እንዳስሳለን እስቲ ልቀስዩማን ባህር ወደ እርሶ ልምጠ በመጀመሪያ እንኳን አደርሳችሁ ብለው ይግቡ ለተመልካቾቻችን አዲስ ዓመት ጉራጌ እንዴት ነው የሚያከብረው እንግዲህ ጉራጌ ስንል የተለያየ ማህበረሰብ አለ በጉራጌም ውስጥ ሆነው የተለያየ ትውፊት ያለው አለና እናነሳቸዋለን አንዱ ላይ የሚከበር አንዱ ላይ ማይከበር ሊኖር ይችላል እና እነዛን እናነሳለን በመጀመሪያ እንኳን አደረሰት ማለት ትፈልጋለሁ እስቲ ወደ እርሶ አመሰግናለሁ እንኳን አብሮ አደረሰን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የእምነቱ ባለቤት የሆናችሁ ክርስቲያኖች ሁሉ መላው ኢትዮጵያ ጭምር እንኳን ለ አምስት ዓ ም ዘመነ ሉቃስ አምላክ እንኳን በሰላም ጠብቆ ለሁላችንም አደረሰን በተለየ መልኩ ፕሮግራሙም ከቤተ ጉራጌ ጋር ተያይዞ ነውና እና በወጤም በደኔም በከተማም በገንም ያነሁ ጉራጌ እነም ጌታ ወሄ ቅየም ወሄም አሰናናሁ ወበር እሸት ዘበር ወ የሄ ዘበር ጌታ ያሚን ደም በቤተ ክርስቲያን ወይም በባህሉ ከመስቀል ውጪ ቤተ ጉራጌ ከሚታወቅባቸው ከመስቀል በዓል ውጪ ብዙ በዓላቶች አሉት አንዳንዶቹ እየተዘነጉ እየተረሱ የሄዱ ቢኖሩም እኛም በህፃንነታችን በዘመናችን የደረስንባቸው አሉ የመስቀል በዓል ወይም ዘመን መለወጫ ትልቁ እንደውም አንኳሩ ጉዳይ አለ ነበረ ብዬ መናገር የምችለው በቤተ ጉራጌ በደንብ የማስታውሰው ጳጉሜ ዋዜማ ወይም ጳጉሜ ማለቂያ ለመስከረም አንድ መግቢያ የእንቁጣጣሽን በዓል እንደ መላው ኢትዮጵያ ሲቀበል ዝም ብሎ አይደለም የሚቀበለው ባህሉን ከሃይማኖታዊ ትርጓሜ ጋር አያይዞ ነው የሚያከብረው ይኸውም መቼም ቤተጉራጌ ትልቁ የኢኮኖሚ ማገሩ መተዳደሪያው ለህዝቡ ከረሃብ የሚጠበቅበት እንሰት ትልቁ የጉራጌ መታወቂያው መለያው ነው እንሰት ዝም ብሎ ወደ እንሰትነት የሚደርስ ሳይሆን ደረጃ በደረጃ አላቸው በመጀመሪያ እንደ ችግኝ የሚሆኑት በጉራጌኛው ፎንፎ ተብሎ የሚጠራውን እሱን ያረባሉ እሱ በጥር ወር ይተክሉና በክረምቱ በቅሎ በስቶ እንደ ችግኝ ይባዛል አንድ እንሰት እንዲባዛ ለማድረግ አራት ቦታ ነው የሚሰነጥቁት የመስቀል ቅርጽ ራሱ ሲተክሉት ሲቀብሩ ተባዝቶ እንዲወጣ የመስቀል ቅርጽ ነው የሚሰሩበት በመሃል ያለውን አውጥተው ዋና ፍሬውን የሆነው እንዲበዛ እንዳይከለክለው አንድ ብቻ ሆኖ እንዳይወጣ የመሃሉን ቦርቡረው አውጥተው መስቀል ቅርጽ ሰጥተው ይተክሉታል በጥር ይተከላል ዝናብ የሚጥለው ክረምት ነውና በክረምት በስቶ ፋፍቶ ያድግና መልሶ በአመቱ እንደየቦታው ይለያያል በአመት የሚደርስ ፈንፎ ይኖራል በአመት የማይደርስ ፈንፎ ይኖራል ከዛ ደግሞ ፈንፎ የማራ ስማ በሚል ጉራጌ የመስመር ተከላ ያደርጋል በመስመር ልክ ቀጥ አድርጎ በመስመር ይተክላል በመስመሩ ቦታ ላይ እስከ ሁለት አመት ሊቆይ ይችላል ይህን ተክሉ ማለት ነው ከፎንፎ ወደ ማራስሟ ከተሻገረ በኋላ በማራስማ ሁለት አመት ሊቆይ ይችላል ከማራስማ እያለ ወደ መስረ የሚለው ሁለት ሁለት አድርጎ የሚተክለው ቦታ ሲወስደው እዛም ጋር እስከ ሦስት አራት አመት ሊወስድ ይችላል አንድ እንሰት ማለት ነው ቀጣይ ወደ ሂባ ለመሻገር ማለት ነው ስለዚህ ከባህልና ከሃይማኖታዊ ጋር የሚያያይዝበት እንሰት ትልቅ ትርጉም አለው ማለት ነው በምን ወቅት ብትሉ የማራ ስሟ በተባለው ቦታ ላይ ልክ ጳጉሜ አምስት ቀን ከሆነ በአምስተኛው ማታ ክርስቲያን የሆኑ አባወራዎች ወንድ ልጆቻቸውን ይቆጥራሉ በቁጥር መሰረት ከዛ ከማራ መካከል ጠንከር ያለውን ግን ከመስረ እኩል ያልሆነውን በማራ መካከል ገና አንቡጥ የሆነውን ይነቅሉታል እስከነስሩ ይሄ ለእንቁጣጣሽ ዋዜማ ማለት ነው በወንድ ልጅ ስም ነው የሚነቀሉ ስድስት ካሉ ስድስት ከዛ ከስማ መካከል ይነቀላሉ ይህን ነቅለው የአመጡና ቤት ያስገባሉ ወንዶች ልጆች ይቺን በዓል በጉጉት ነው የሚጠበቀው ልጅነት ካለ ይህን በጉጉት የእኔ ትልቅ ነው የእኔ እንዲህ ነው በማለት በጉጉት ጠብቀውት ያንን እንሰት አባወራው ሲመታ የልጆቹ አባት ሲመጣ ልክ ለአሚቾ እንደሚያዘጋጅ እንደሚመጭ ከመሃል ይቆርጠዋል ከአሚቾ አጠገብ ካለው ከኮባውም ዝቅ ብሎ ከአሚቾው ከፍ ብሎ በመሃል ይቆርጠዋል ቆርጦም ለእያንዳንዱ ወንድ ልጆች ግንባራቸው እንዲቀቡ ያደርጋቸዋል በዚህ እንሰት መካከል ማለቴ ነው በዛ በእንቡጡ እንሰት ግንባራቸው ይቀባሉ ሽማግሌዎችም ትላለቅ አባቶችም ጠይቀናል በወቅቱ ስንጠይቅ ምንድን ነው ለምን እንቡጥ እንሰት ለምን ይነቀላል ለምንድ ነው እንደዚህ ለግንባራችን የምንቀባው ብለን ለብዙዎቹ አነጋግረናል? አባቶቻችን ስንጠይቃቸው ያ እንሰት ሳያድግ ገና በንቡጥነቱ ተነቅሎ እንዲህ መታረዱ ከዮሐንስ ጋር ያያይዙታል ከቅዱስ ዮሐንስ መጥምቀ መለኮት አንገት መሰዋት ጋር በግፍ በሄሮድስ የተሰዋውን ቅዱስ ዮሐንስን ይዞ ያመጣል ዮሐንስ እንዲህ ታረደ ነገር ግን በረከቱ በእኛ ላይ ይደር እየተባለ ግንባር ግንባሩ ወንድ ልጅ ይቀባል ይሄንም ተዘጋጅተው በማግስቱ ከሌላው ከሚዘጋጀው ምግብ በተጨማሪ ይሄ ከእርጎ ጋራ ተዘጋጅቶ ከዚህ በፊት በስርዓት የሚከናወን በጉጉት ወጣቶች ታዳጊዎች በጉጉት የሚጠብቁት ነበረ አባወራውም ጭምር ይቀባል ለአባወራው ከልጆቹ ትንሽ ከፍ ይላል ስለዚህ በዚህ አይነት መልኩ ዝግጅት ነበረ ከዚህ ውጭ ከመስቀል በዓል ውጪም እንቁጣጣሽ በአሉ በራሱ እነዚህ ነገሮችን ይዞ ትውፊታዊ ነገሮችን ባህልን ሃይማኖትን ያጣመረ ስርዓት በቤተ ጉራጌ ውስጥ በአብዛኛው ቦታ ላይ ሲከናወን የኖረ ነበረ በአሁኑ ጊዜ ግን ያው ቅድም በስህተት ባለማወቅ እየተነሳ እየተዘነጋ ከመጡ አንዳንዶቹ አንዱ ይሄ ነው ብዬ በድፍረት መናገር እወዳለሁ እንግዲህ አሁን እርስዎ ያነሷቸው ከዚህ ከእንሰቱ ጋር በተያያዘ በጣም ጥልቅ ትውፊት ያለው ነው በእውነት በተግባር ማሳየት ያስፈልጋል ሊቀሱ ይመን እንዳነሱት በዋዜማ ከሚደረጉ ስርዓቶች አንዱ እንግዲህ በአላት ሲገለጡ የምግብ አዘገጃጀት ጭምር ነው እና ብዙ በዓላት ስናነሳ በትውፊታችንም በክርስትናው እምነትም ቢሆን የምግብ አዘገጃጀትንም በዓላትን ይገልጻሉ እስቲ መምህር እርስም እንግዲህ በተለይ ከሳቸውም ተነስተው የሚያጠናክሩትም አጠናክረው እንግዲህ በአል ይጀምሩ በጉራጌ ማበረሰብ ከነሐሴ 13 ነው እንግዲህ ደመራ የሚቆመው ነሐሴ 12 ደመራ ይቆማል እንግዲህ ከነሐሴ 12 ጀምሮ እስከ መስቀል እስከ ጥቅምት ባለው ራሱ በአላት ቀናት አሉና እሱን እንደው ለመዘርዘር ጊዜ ላይ ብቃን ይችላል ነገር ግን አዲስ አመትን መነሻ አድርገን ከዚህም ከዛም እያልን። አዲስ አመቱ ለመስቀል መነሻ እንዴት እንደምናደርገው እንደሚያደርጉትም እርሶም በዛ አካባቢ ብዙ ጥናት አድርገዋል ና በተለይ ከአዲስ አመት ጋር በተያያዘ እርሶ ጋር ያለው ጥናት ምንድን ነው ምን አለ ማናቀው የጠፋ ሊኖር ይችላል ና እንዲ በዛ መልኩ የሚያነሷቸው ካሉ ስ ለተመልካቾቻችን ሀሳቢ ስትሉን በመጀመሪያ እንግዲህ እንኳን አድርሳች ብለው ለተመልካቾች እንኳን ለ2015 ዓ ምት ታላቁ አውድ አመት ርዕስ አውድ አመት እንኳን አደረሳችሁ ማለት ትፈልጋለሁ ምናልባት የቋንቋው ተናጋሪዎች የእኔን ድምፅ የምትፈልጉትም ከሆነ በማውቀው ቋንቋ ብናገረው ደስ ይለኛል ይሄንን እንኳን አደረሳችሁ የሚለው ማለት ነው በአለም እንም ያነሁ በገነንዳም ያነሁ ኢትዮጵያ ተወላጅ የርኩ እንማሁ የገነንዳ ሰብ የዝ ገደር የረ ዓመት መስከሮ አት ከረ እንኳን እግዘር የሰሜዊ እግዘር የዚ አሰናናሁም እንመንዳው ቡሄ አሰናንደም እብር እና አሁም የጎታ ምስጋር በሮ አብርሁ ከዚህ በመቀጠል እንደተነሳው እንግዲህ በአገራችን አገራችን ህዝብ ኢትዮጵያዊ ማህበረሰብ ኢትዮጵያዊ ቋንቋ ያለው ባህል ያለው በእውነት የተለያየ ቋንቋ የተለያየ ባህል ኖሮት ሰው በፍቅር ይኖራል እና እንደዚሁም የጉራጌ ብሔረሰብ የሆነ እያንዳንዱ በየራሱ ባህሉን ጠብቆ ቋንቋውን ጠብቆ ለትውልድ ያስተላለፈው ስለሆነ ትውልዱ እድለኛ ነው ማለት ይቻላል እንግዲህ እንዴት ተላለፈ እንዴት ከትውልድ ወደ ትውልድ ሊሸጋገር ቻለ እስከ ሶስት ሺህ ዓመት ከክርስቶስ ልደት በፊት ከክርስቶስ ልደትም በኋላ እንዴት እስከ ዘመናችን ጠብቆ አቆየው የሚለው ነገር ስናስበው ይህንን ላቆዩ በደማቸው አገራቸውን ባህላቸው እንዳይጠፋባቸው ሃይማኖታቸው በወራሪ ጠላት በውስጥም እንደዚሁ እንዳያጠፋባቸው ህይወታቸውን መስዋዕት እያደረጉ ያንን ባህል ጠብቀዋል ሃይማኖቱንም ጠብቀዋል ለእነዚህ ትልቅ አክብሮትና ምስጋና ትውልዱ ሊሰጣቸው ይገባል ቤቴን ንብረቴን ቤተሰብ ልጆችን ሳይሉ ማለት ነው ከዛ በመቀጠል እኔ ባለኝ ጥናት እኔ የመጀመሪያ ድግሬን በ1991 ምት በቴዎሎጂ ወይም በነገረ መለኮት ዲግሪን የሰራሁት የምሁር ገዳማትና እንደዚሁም የምሁር ማህበረሰብ ባህል ጋር ተያይዞ ነው ያጠናሁት ዲግሪን የሰራሁት በዚያ ሰዓት ብዙ ችግር ገጥሞኝ ነበር ይህን ለመስራት አልተፈቀደልኝም ነበር ምክንያቱም ባህል መሰራት የለበትም አይቻልም ሃይማኖቱ ብቻ ነው መሆን ያለበት የሚል ክርክር ነበረ ቤተ ክነት መጥቼ በወቅቱ ፓትሪያርክ የነበሩት አሁነ ጳውሎስ ናቸው ይችላል ብለው የፈቀዱልኝ ፓትሪያርኩ አሁነ ጳውሎስ ናቸው ይህንን እድል የፈቀዱልኝ ማለት ነው ስለዚህ ያንን መነሻ አርጌ እድሉን ስላገኘው የምሁር አካባቢን መነሻ አርጌ ነበረ ጥናት ሳጠና የምሁር አካባቢ ጥናት ሳጠና ከክርስቶስ ልደት በፊት ምሁር አካባቢ ያሉ ከኦሪት ጋር ተያያዥነት ያላቸው ብዛት ያላቸው ከባህሉ ጋር ደግሞ ተሳስረው የመጡ ብዙ ነገሮች አሉ እነዛ ነገሮች በአብዛኛው የጉራጌ ማህበረሰብ ውስጥ ተዛምተዋል ክርስትናው ሲመጣ እነ አውነት ዜና ማርቆስ ክርስትናውን ሲያስፋፉ እነ አውነት ተክለ ሃይማኖት ክርስትናውን ሲያስፋፉ ነጻድቋው ነገር መንፈስ ቅዱስ ክርስትናውን ሲያስፋፉ እነዚህ ቅዱሳን በጉራጌ ሀገር ክርስትናውን ሲያስፋፉ እነዚህ ከህብረተሰቡ ባህል ጋር ተያያዥነት የነበራቸው የማይዳሰሱ የምንላቸው እኛ የማይዳሰሱ ባህላዊ ቅርሶች የምንላቸው ህብረተሰቡ ወይም ማህበረሰቡ ደስታውን ይገልጽባቸው የነበረ እንደ ፈጣሪ ያመልካቸው የነበረ ነገር ግን ፈጣሪ አልነበሩም እንደ ፈጣሪ አክብሮት ይሰጣቸው የነበረ ይገብርላቸው የነበረ እንደገና ወደ ጦርነት ሲሄዱ ደግሞ እናሸንፋለን ብለው ያንን ተማጽነው ይሄዱባቸው የነበረ እነዚህ ጋር ተያይዞ ጥንታዊ እንደሆነ ማህበረሰቡ ወይም በየረሰው ቋንቋ ተናጋሪ ባህሉ ጥንታዊ እንደሆነ በቋንቋ ምሁራን ዘንድ መረጃዎች በቋንቋ ምሁራን ዘንድ መረጃዎች አሉ። የሚገርመው የአውሮፓ ስልጣኔ ምንጭ አፍሪካናት ብሎ የጻፈ አንድ የእንግሊዛዊ ፕሮፌሰር ማርቲን ቤርናል የሚባል ሰው የአውሮፓ የስልጣኔ ምንጭ አፍሪካ ናት ይላል ከአፍሪካ ውስጥ ደግሞ አንዷ አንዱ ይሄ ማህበረሰብ ነው የአፍሪካ ኢትዮጵያዊ ማለት ነው ስለዚህ እነዚህ ባህላዊ የሆኑ የሚከበሩት ስርዓቶች እስከ ዘመናችን ዛሬም ድረስ አሉ የሚገርመው ነገር እና ክርስትናው ሲስፋፋ እነዚህ በባህል መልኩ ይከበሩ የነበሩት ተዋጡ ማለት ነው ግን ለእኛ ምንድናቸው ቅርስ ናቸው ከዚህ ጋር ተያይዞ እንግዲህ እንቁጣጣሽ ይታወቃል በሀገራችን ብዙ ጊዜ ከንግስተ ሳባ ጋር ተያይዞ ይነገራል እንግዲህ እንደዚህ ከሆነ እንቁጣጣሽ በየአመቱ ከንግስተ ሳባ ጋር ንግስተሳባ ወደ ኢየሩሳሌም ሰሎሞን ጋር ስትሄድ አምስት መቶ ደናግል አስከትላ እንደዛ መቶ ደናግል አቀረቡላት አባባ ሲሄዱ አበባ ተከሉ ሲመለሱ አበባውን ይዘው እያመሰገኗት አብራ ተመለሰች እየተባለ ከዛ እነሱ ስላቀረቡላት የአበባ ጉንጉን ደስታቸውን ስለገለጹላት በየአመቱ እንቁጣጣች ተብሎ ይነገራል ተብሎ ይነገራል ሌላም ስጦታ ሰጥቷ ስለነበረ ሱካ ቆይታ ወር ቆይታ ስትመለስ ጻንሳ ስለነበረ ዲር ሱልጣን የሚባላል ኢየሩሳሌም ቦታ ሰጣት በዚህ ምክንያት የእንቁ ለጣጣሽ ይሄ እንቁ ከኔ ጋር ስለቆየሽ ለማለት ነው ይህን ያል ያን ጊዜ ስለቆየሽ እንቁ ለጣጣሽ ይሄ እንቁ ለጣትሽ ወይም ለምትፈልጊው ነገር አርጊው በሚል ያን ዴር ሱልጣን ተብሎ የንጉሥ ቦታ ማለት ነው መሬት ማለት ነው ያን ቦታ ሰጣት ተብሎ ይተረካል ጣጣሽ በሚጠቆጠር ሌላኛው በቤተ ክነት እንደሚነገረው ያው ሁላችሁም የሃይማኖት አባቶች እንደሚናገሩት አዋጅ የሚነገርበት ነው መስከረም አንድ ቀን አዋጅ ይነገራል በዓላት መቼ እንደሚውሉ ይነገራል አጽዋማት መቼ እንደሚገቡ ይነገራል እያንዳንዱ ኢትዮጵያ በዓለም የራሷ የሆነ የቀን አቆጣጠር እንዳላት የራሷ የሆነ የወራት አቆጣጠር እንዳላት የራሷ የሆነ የሳምንት አቆጣጠር እንዳላት የሚነገርበት ነው ይህ ብቻ አይደለም እያንዳንዱ ማህበረሰብ በራሱ ቋንቋ የሳምንት ቀኖችን ይጠራል የሚገርመው ነገር ይሄ ነው በራሱ ቋንቋ 12 ወራቶችን ይጠራል። የእኔ የኔ ጥናት የኔ መመረቂያ እነዚህንም ያካትታል የሚገርመው ነገር በጉራጌ አሁን ውጠት ትላለ የቀኑ የሳምንቱ መጀመሪያ ቀን ሁሉም ጋር ውጠት ነው ውጠት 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 ይላል በአብዛኛው ማለት ነው የመጨረሻው ማን ነው ውርሰንበት ነው አይደል እሁድ ማለት ነው ውርሰንበት ውርሰንበት ይላል መሃል ላይ ይለያያል አንዳንድ የሚለያዩ ነገሮች አሉ። አንድነቱን ያሳያል ይሄ አንድነቱን ያሳያል ማህበረሰቡ በባህል የተሳሰረ መሆኑ ማህበረሰቡ የራሱ መነጋገር ያለው መሆኑ ማህበረሰቡ ባህሉን ሳይሸራርፍ ሳያበላሽ ጠብቆ ያቆየው መሆኑ ለትውልዱ ያስተላለፈ መሆኑ አንድነት ለኢትዮጵያ አንድነት ለኢትዮጵያ ፍቅር ለኢትዮጵያ ሰላም ትልቅ አሻራ ያስቀመጠ መሆኑን ከዚህ እንረዳለን ሌላ ምንድን ነው እዚ ላይ ልንወስደው የሚገባው ነገር የዘመን አቆጣጠር የምንለው ነገር ኢትዮጵያ በአፍሪካ በጣም የምትታወቀበት ነው አላስመዘገብ ነው እኛ አላስመዘገብ ነው አሁን ወንድሜ ክቡር ቀሲስ ባህሩ የደብራይል ቅዱስ ራጉኤል ሱብከተ ወንጌል መምህር ሲነግረን ይሄ መስከረም አንድ ቀን እኔ ያደኩበት ለምሳሌ ማደኩበት አካባቢ በልጅነታችን ማለት ነው ያለፈውን ኃጢአት ረስተናል አዲሱን አመት ቆሻሻችንን ኃጢአታችንን ጥለን አዲሱን አመት በንጽህና ነው የምንቀበለው በሚል አባት ወንዶች ልጆቹን ይዞ ወደ ወንዝ ነው የሚሄደው እኔ እስከማቀው ማለት ነው በጥናት ነው አባት ወንዶች ልጆቹን በሌሊት ወንዝ ይዞ ይሄዳል ሁሉም ከዛስ ምን ያረጋል ይታጠባል? ንጹህ ይሆናል አሁን ምንድነው ያለፈውን አጥያቴ እንደ ጸበል በለው እኮ አሁን ጳጉሜ አንድ ጀምሮ መቼም የኦርቶዶክስ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተከታይ የሆነ ወደ ጸበል የማይሄድ የለም። እሱ ራሱ አንድ መስህብ ነው ሰልፉ ስታየው ጳጉሜ አንድ ቀን ሰልፉ ስታየው ከጳጉሜ አንድ ቀን እስከ ስድስት ሊሆን ይችላል ወይም እስከ አምስት ሊሆን ይችላል እስከ ስድስት እስከ አምስት ሊሆን ይችላል ጸበል ተጠምቆ መስከረም አንድን በደስታ ይቀበላል በቃ ጸዳውኝ እግዚአብሔር አጢአቴን ይቅራለኝ ብሎ አምኖ መስከረም አንድን ይቀበላል ያ ቁጣጣሽ ማለት ነው አባቶች ሲናገሩ በጣም የሚገርመው ነገር አንዳንድ አረጋውያን አባቶች በጥናቴ ደግፈው ነበር ከነዛ ውስጥ አቶ ተሰማ በርጋ የሚባል የምሁር ተወላጅ ትልቅ አባት አለ አሁን ሁለት አይኖቹን አቶ ቤቱ ነው ያለው በዚህ አጋጣሚ እግዚአብሔር ማርህ ማለት እፈልጋለሁ እኔ እንግዲህ እነዚህ አረጋውያን ሲናገሩ ነሐሴ 12 ቀን ልጆች ደመራ ይበራል መስከረም 12 ትም ደመራ ይበራ ነበር ይላሉ ሁለት ጊዜ የልጆች ደመራ ይበራ ነበር ኦኬ የልጆች የደመራ በዓል በልዩ በዓል ይከበር ነበረ በባህላዊ ስርዓት በምርቃት ይከበር ነበር ብለው ይናገራሉ ሌላኛው ከመስቀል ጋር ተያይዞ ያለው ነገር ያው ይታወቃል ሁሉም ጋር አለ የሴቶች መስቀል አለ ይሽታ መስቀል የሚባለው የሽማግሌዎች መስቀል የባሪ እሳት ይባላል ያው የባሪ መስቀል ይባላል እና እነዚህ ነገሮች እንዳል ሆነው ህብረተሰቡ ግን ከ 3 ሺህ ዓመት ጀምሮ በዓሉን ሲያከብር እንደመጣ ከኦሪት ስርዓት ጋር ከክርስትናው ስርዓት ጋር ተያይዞ በአሉ የመጣ መሆኑን እና እነዚህ ግን በክርስትናው ተውጠው ክርስትናው እየጎላ መጥቶ በአሉ ግን እየተዋጠ ስለመጣ አሁን እነዚህ እየተጠኑ ህብረተሰቡ እንደ ጉብኝት እንደ ሙዚየም ተደርጎ የሚጎበኙበት ሁኔታ የሚተዋወቁበት ሁኔታ መፈጠር አለበት የሚል እንግዲህ መምር መክብ እንዳነሱት አብዛኛው የባህሎች አመጣጥ እና ጥንታዊነት ነው ያነሱት በተለይ ሊቀ እንግዲህ መምር እንዳነሱት የአዲስ ስናስብ አሁን በፊት የእንሰቱን ስርዓት ተከትሎ ሌሎች ወንዝ መሄድ አለ መታጠብ አለ እኔም አቀው በሌሊት አባት ይዞኝ ሲሄድ አውቃለሁ ጠበል ጋር ጠበል የኢየሱስ ጠበል ነበረ ማንም እንዳይቀድም ነው እንግዲህ ቅድሙ ከመጽሐፍ ቅዱስም ጋር አንዳንዴ ከዚ ከመጽሐፍ ጋር እያያዝብኛል እግዲህ መጀመሪያ የገባ ሰው ነበር ሚድ ነው አለ ማንም ሳይገባ እንሄድ በሚል ሌሊት ስምንት ሰዓት ሲወስነ ያውቃሉ ከዛ ተጠምቀን የተምን ሄደው ቤደርሳ ነው ሚሄደው እንጂ ወደ ቤት አንመለስ ቤደርስ እንትል ካህናቱ ወደ ማህሌት የሚገቡበት ሰዓት ያለው እና ይሄ ሀይማኖታዊ ቱፊቱ በተለይ ክርስትና ክርስትናውን በመላው ኢትዮጵያ እንዳለ የሚያመላክትም ጭምር ነው እና በጉራጌ ማህበረሰብም ይህም እንዳለ ያው ሁላችንም ምስክሮች ነን ሊቀሱ ማንስቲ በዚህም በተመለከተ እንደው እያጠናከሩ እንዲሄዱ በተለያየ ማህበረሰብም ስላለ በጉራጌ ስንል በጉራጌ ውስጥ ደግሞ የተለያየ ማህበረሰብ አለ የተለያየ ወረዳ አለ በየወረዳው ደግሞ የተለየ የተለየ ባህልም ያለበት ለምሳሌ ሶዶ ወይም ክርስታኔ ስንል ክርስታኔ ምንለው አለ ራሱ ማህበረሰብ ራሱ ቻለ ቱፊት ያለው ነው ሁሉም ግን በክርስትናው አሁን እንደተባለ ተደባልቀው ወይም እንደ ጎጂ ባህል ተወግዘው ያሉ ባህሎች አሉ ነገር ግን ክርስትና የሚያመላክቱ ናቸው አብዛኞቹ ያው በነገራችን ላይ በዓልን ተከትለ የምናደርጋቸው ነገሮች ያው ክርስትናዊ ናቸው ለምሳሌ አዲስ አመትን ተከትለ የምናደርገው ከሆነ አዲስ አመት የቤተክርስቲያን በዓል ነው መስቀልን ተከትለ የምናደርጋቸው ጭፈራም ሊሆን ይችላል የምግብ ዝግጅትም ሊሆን ይችላል ዞሮ ዞሮ የበአል በዓልን ስለሆነ የምንተራሰው ክርስትናውን ያመለክተ የሚል ነው እሳቢያችንና እስቲ በተለይ አዲስ አመትን ተንተርሰ የምናንሳቸው ወደ መስቀልም ምንሻም ስለምናደርገው ተጨማሪ ሀሳቦች ይስጡ ሊቀስ እኔ ቅድም እንደ ባህል ቀጥታ ከቤተ ጉራጌ ጋር ተያይዞ ባለው ነበር የተነሳሁት እሳቸው ልክ ያው የሚመለከታቸው ኢትዮጵያ በአጠቃላይ ስለሆነ ሰፋ አድርገውታል ይጠበቃልም ግዴታም ነው ትክክልም ነው ብዬ ወስደዋለሁ ያው በአሉ ከቤተ ጉራጌ ጋር ተያይዞ የሚል የተሰበሰብንበትም የተገኘንበትም አላማ ያን ስለሆነ ሰብሰብ ያደረኩት ከዚህ እንደሆነ ተመልካቾች እንዲረዱ እፈልጋለሁ ምን ነው እሳቸው አጠበቡት እሳቸው አሰፉት የሚል ነገር እንዳይመጣ ምክንያቱም የመስቀል በዓል ወይም ሃይማኖታዊ ስርዓቶችና ባህላዊ ስርዓቶች የሚገናኙባቸው ብዙ መንገዶች አሉ መቼም ቅዱስ ጳውሎስ ልጅ እያለው ወተት እጋት ነበር ብሎ እንደሚለው ሁሉ ገና ክርስትና እኛ ደግሞ በልጅነታችን ዳዴ ብለን ስንጀምር መጥላት የሌለብንን ሊጠበቁ የሚገቡ ነገሮች እኛም ጭምር ለመፍረሳቸው ምክንያት የሆንባቸው ብዙ ነገሮች አሉ አሁን ለምሳሌ መስከረም ከመድረ ወይም የመስቀል በዓል ከመድረሱ በፊት ሴቶች የሚዘጋጁት የነበሩ ዝግጅቶች ይሄ አሁን በተለያየ በገበያ ላይ መስቀልን በዓል ተገና አድርገው። በገበ ላይ የነበረው ጭፈራ ባህልን የሚገልጹ ከማይዳሰሱ ቅርሶች ቅድም መምር መክብ እንደገለጸው ሊጠበቁ የሚገባቸው የነበረው አግባብ አይደለም ሰው ሊዘምር ብቻ ይገባል የሚል አጥረን ይዘው መዘመሩ እውነት ነው ተገቢ ነው ነገር ግን በአሉን ተንተርሶ ሰው ባህሉን የሚገልጽበት መንገድ እኔንም ጭምር ለዚህ ተጠያቂ ነኝ የሚል እምነት አለኝ ምክንያቱም ወንጌልን በቃ ያዳረስኩ መስሎኝ በወቅቱ እነዚህ ጭፈራዎች በየገበያው ላይ እንዳይከናወኑ ባህሉን እንዳይገልጹ ግፊት ካደረጉ አካሎች አንዱ መናገር ይገባኛል ብዬ አምናለሁ ምክንያቱም ራሱ ሙየት የሚባለው ነገር አምልኮቱ ራሱ የቻለ ጉዳይ ነው አምልኮቱ ራሱ የቻለ ጉዳይ ነው ከእግዚአብሔር ጋር ነው አይደለም ከእግዚአብሔር መንገድ የወጣ ነው ነገር ግን በዛ በሙየት መካከል የነበረ ትልቅ ቋንቋ ነበረ ያ ቋንቋ ዛሬ የለም ለዚህ ስርዓት የገቡ መስከረምን ተገናድርገው አድርገው መስቀል በዓልን ተገና አድርገው ለዚህ አባል እንኳን የሚደረገው በዚህ በመስቀል በዓል ነው እስከ ጥር ወር ድረስ ባለው አባል የሚያደርጉ ሴቶቹን አባል ሲያደርጓቸው ልክ ዛሬ የአንድ እምነት ተቋም ነኝ ብሎ እንደሚመጣ አካል የሙየትም አካሄዱ ስርዓቱ በዚህ አይነት መልኩ ነበረ የጉራጌ ባህል ማለት ነው ያንን ባህል ጎጂ ነው ባህላዊነቱን ረሳ ነውና ጎጂነቱን ብቻ አጉልተን ከአምልኮ አውጥቷል ብለን የተደፈጠጠ ያንንም ቋንቋ የተሰረዘበት ሁኔታ አለ ሙየትን በሚበለከት ማለት ነው አንተ ዝም ለማለት ችሬርሽ የሚል ቋንቋ ይናገሩ ነበረ ዝም በል ለማለት ይሄ ቋንቋ አለ የለም ቢያበቁት ቢያሳድጉት በጉራጌ ላይ ሌላ ቋንቋ ተጨማሪ ቋንቋ ነበር ብዬ አስባለሁ እንደ ባህል ስናየው ማለት ነው እንደ ሃይማኖታዊ ትፊት ሳይሆን እንደ ባህል ስናየው እነዚህ ሁሉ ተደፍጥተው ቀርተዋል ሌላው የአባቶቻችን ሽለላ አሁን በጉራጌ ባህል ላይ የነበሩ የአባቶቻችን ሽለላ ፉከራ በጉራግኛ ይህንም ዋቅ ለተባለው በድራ ብለው የሚያቀርቡት የነበሩ እነዚህ እነዚህ ግጥም ደራሲያን እንግዲህ የዚህ ለአምልኮቱ ብለው የሚያቀርቡት እንጂ ሰዎቹ በዘመናዊ ትምህርት የተደገፉ አልነበሩ ግጥሙ ግን ይመጣላቸዋል በትውፊት የወረሱት ከአያቶቻቸው ከአባቶቻቸው በትውፊት የወረሱት ግጥም ነበረ እነዚህ ሁሉ ዛሬ የሉም እንደ ባህል ግን ሊጠበቁ ይገባቸው ነበረ ሰዎች ሊጎበኟቸው ይህን ቋንቋ ሰዎች ሊያሳድጉት እንዴት የትምህርት ደረጃ ሳይኖራቸው ዘመናዊ ትምህርት ሳይኖራቸው ለዚህ ነገር ግጥሙን ለመቅጠም ፉከራውን ለማግኘት እንዴት ቻሉ እንዴት ሊሆን ቻለ ሊፈተሽና ሊመረመርና ሊያመራምር እንደ ባህል የሚገባ የሚገባነት እንደ ሃይማኖት ደግሞ ስንመጣ እንደ ቤተ ክርስቲያን እንደ ክርስትና አካሄድ ግን ብዙ የሚነቀፉበት ብዙ ሊሆን የማይችል ወደኋላ ወደ ኦሪቱ ስርዓት የሚመልሱ ብዙ ጉዳዮች ነበሩ ያንን በክርስትናው እንደተባለው ቅድም እንደተገለጠው መዋጥ ሳይሆን መወረስም መካለልም አለበት ብለን አገልግሎታችንም ለዚህ ነው ነገር ግን ድንበር ይዞ መስመር ይዞ ባህላዊነቱን ጠብቆ ሃይማኖት ሳይነካ ሊጓዝ ይችል ነበር ወይ ያው መቻል ይችል ነበረ ልክ አሁን ቅድም እንደተገለጸው በባህል መሰረት እንዳያሳዩት በሰሜኑ አገራችን ሻዳይ አሻንድዬ እና እንደዚህ ሶስተኛው ሶረን ሶላለ ተብሎ የሚገለጸው እነዚህ እንደተጠበቁ በዛም በስመር ሊጠበቁ የሚገባቸው ሳይጠበቁ የቀሩ ብዙ ርስቶች ብዙ ታሪካዊ ሂደቶች ነበሩ በቤተ ጉራጌ እነዚህ ቀርተዋል ከዛ በተረፈ ከዚህ ከዘመን መለወጫ ጋራ ወይም ከዘመነ ዮሐንስ ጋር ተያይዞ የሚመጡ ከዘመን መለወጫ ጋር ከእንቁጣጣሽ ጋር ተያይዞ ያሉ ዝግጅቶች በጣም ሰፊዎች ናቸው ቅድም እናንተም ዳሰስ ለማድረግ እንደ ተሞከረው አምስቱ ቀንም ስድስቱ ቀንም እንበል ዘመነ ዮሐንስ ሲሆን ስድስተኛው ቀን ስለሚመጣ በአምስቱም በስድስቱም ቀን ቀን ከቤተክርስቲያን አጠገብ የሆነ ሰው ወደ ጸበል ቦታ ነው የሚሄደው የነበረው ጥንት ከቤተ ክርስቲያን ራቅ ብሎ ያለው በፊት ቤተ ክርስቲያን ቢያንስ የሁለት ሰዓት መንገድ የሶስት ሰዓት መንገድ ተጉዘው ሳይሰለችው እዛ ድረስ ሄደው የሚገለገሉ የሚያገለግሉ ህብረተሰብ አያቶቻችን አባቶቻችን ነበሩ ዛሬ እግዚአብሔር መስገን የአንድ ሰዓትን መንገድ ባልሞላ አካባቢ የእምነት ተቋማት ወይም የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን ተተክለው በዛ አካባቢ አገልግሎት ይገኛል ያም ሆኖ ግን አቅመደካማ የሆነው የሆነው ቤተክርስቲያን የራቀው ጸበል ቦታ መድረስ የማይችለው የዛን ቀን እቺ አምስት ቀን እቺ ስድስት ቀን በሩፋኤል አማካኝነት ወንዞች ሁሉ ይባረካሉ የሚል እምነት ስላለው አጠገብ ወዳለው ወንዝ ይወርዳል በዛ ሁሉም ገላውን ይታጠብ ነበረ የዚህ የአምስቱ ቀንና የስድስቱ ቀን የጳጉሜ ዝግጅት ዘመኑ ለመቀበል ሰፋ አድርጎ በአቅራቢያ ባለው ወንዝ እንደዚህ ስርዓቶች ነበሩ ሌላው የደመራ በዓል ዝግጅት የሚጀምረው ከነሐስ 12 ነው ነሐስ 12 ቀን ቢያንስ አራት ቋሚ አጠናዎች ነው የሚቆሙት የትልቆቹ አራት አጠና በአራት አቅጣጫ ተጎድጓድ ተቆፍረው ይቆማሉ ያንን በዛን ቀን የተጀመረው የደመራ ስርዓት መስቀል ለመምጣቱ ዝግጅት ነው ያሁን ለ ዘመን ዝግጅት ነው የሚጀምረው መቼ ነው 12 ነው የደብረ ታቦር ዋዜማ በዝን ጊዜ ጀምሮ ዝግጅት ይጀምራል በዚህ በነሐሴ ወር አጋማሽ ጀምሮ እናቶቻችን ለአዲሱ ዘመንና ለመስቀል በዓል ዝግጅት እንሰተ የማዘጋጀት የመፋ ቆጮ የማዘጋጀት የመስቀል በዓል የዘመን መለወጫ በጣም ከባድ ነው በባህሉ ደረጃ ማለት ነው እኛም እንዳየ ነው አባወራው አስቀድሞ ክረምት ላይ ነሐሴ ገና አጋማሽ ሳይሞላው እሱም ደግሞ በእንጨት ዙሪያ ላይ ያሉ ወንዝ በመውረድ ዛፎች የተተከሉበት ቦታ በመሄድ እንጨት አዘጋጅቶ ልክ ከሁለት ወገን አድርጎ ከምሮ እንዲደርቅ የሚያደርግበት የዝግጅት ወቅት ነው በአብዛኛው ነሐሴ ወር የዝግጅት ወቅት ነው የደመራውም የመስቀል በዓልም የዝግጅት ወቅት ነው ናሴ ወር ላይ ሁሉንም የሚዘጋጁበት ወቅት ነው እናቶቻችን ግን ከአመት እስከ አመት ነው ረፍት የላቸውም በተለይ የበፊቶቹ እናቶቻችን ያው በእውነት የአሁኖቹም እንዲያቆርፉ አልፈልግም የእናቶቻቸውን ይዘው እንዲከተሉ ነው የበፊት እናቶቻችን ገና የመስቀል በዓል ይሄኛው ሲሸኝ ወዳአውኑ የቅቤ እቁብ ነው የሚገቡት በዚህ አይነት መልኩ ለመስቀል በዓል ለዘመን መለወጫም ጭምር እናቶቻችን እንዲህ ሲዘጋጁለት ይኖራሉ ሌላው ከተያይዞ ያለው መስቀል መቅረቡ ዘመን መለወጫ መቅረቡ የሚታወቀው አንዱ የመስቀል በዓል መቅረቡ የሚታወቀው የደጅ ስርዓት የአጠር ስርዓት ይታደሳል ከንደገና አዲስ ነው የሚሆነው ምክንያቱም መጪው ዘመን ብሩህነቱን መጪው ዘመን አዲስነቱን ለማመለካከት ከአጥር ጀምሮ ከበራፍ ጀምሮ ከቤት እድሳት ጀምሮ ሁሉም ድርሻ ድርሻ አለው አባወራውም ለበሬ ዝግጅት ከልጆቹ ጋር ከተማ ካሉት ጋር በመነጋገር የጓሮ ዝግጅት የእንሰት ዝግጅት ካባወራው የእንጨት ዝግጅት ከአባወራ እነዚህ ሁሉ ዝግጅቶች አሉ ሴት ልጆች ደግሞ ቤቱን የማዘጋጀት ስራ ዘመኑ ሲመጣ ከንቁጣጣ ጀምሮ የቤት ዝግጅት በበት የመለቅለቅ በባሃ ድንጋይ ከለርን የመቀየር ዛሬ ዛሬ ደግሞ እንደውም ሰልጥነው በዳንቴል ግድግዳው ላይ መስቀል የመሳል ጥቅስ ራሱ ጽሁፍ በዳንቴል እየሰሩ ዛሬ ዛሬ ወጣቱ ክፍል የበለጠ እያደመቀው አሁን ያሉ የሚመሰገኑም አሉ ልክ በፊቱ እንደምንናፍቅም ሁሉ አሁንም ደግሞ ያሉ ወጣቶች የሚመሰገኑ ሴት እህቶቻችን በልዩ መልኩ ቤቱን አስብበው ከምድጃው ከጎርደት ጀምሮ ከጎንዝ ጀምሮ ዝግጅት የሚሆንበት ጊዜ መሆኑን ይሄ ለአዲስ ዘመን ምናክል ከመስቀሉ በተጨማሪ ወይም አስቀድሞ ምናክል ለባህሉ ለዚህ ለአዲስ ዘመን አቀባበል ቤተ ጉራጌ ምናክል ዝግጁ እንደሆነ ይህ ዝግጅት ደግሞ ወይ ክሊል ወረዳ ወይም ደግሞ በእርዣ ወረዳ በችሃ ወረዳ ተብሎ የሚወሰን አይደለም እንደ ሌሎቹ የሚከፋፈል ጉራጌ የለም ሁሉም አንድ አይነት ነው ሁሉም ተዘጋጅ ነው ሁሉም አንድ አይነት ሂደት ነው ያለው ቋንቋው በተለያየ ቦታ ላይ የፊደል ጭማሪ ይኑረው እንጂ ለዚህ ለዘመን መለወጫ ዝግጅት ከክስታኔው እስከ እነሞር ድረስ እስከ መስቃን ማረቆ ድረስ ያለው ተመሳሳይ ነው ተመሳሳይ ነገር ነው እና ሁሉም ይደክማሉ ለዚህ ለአዲስ በዓል ሁላቸውም ለፍተው በጉጉት የሚጠብቁት በዓል ስለሆነ በዚህ አይነት መልኩ ነው ልዩ የበዓል ዝግጅታችን ነው እንግዲህ በጉራጌ ማህበረሰብ የአዲስ አመት ምን ይመስላል አዲስ አመትን ብቻ ሳይሆን ከአዲስ ዓመት በፊትም በኋላም ያለውን መስቀልም ስለሆነ ምን ይመስላል ዝግጅቱ ባህሉስ ትውፊቱስ ትውፊት በምን ሁኔታ ነው ያለው የሚለው ሀሳብ እያነሳ እንገኛለን አሁንም አንድ ሁለት ሀሳብ እናነሳለን መምህር እንግዲህ ልቀስዩማን አንስተዋቸዋል በተለይ ደግሞ ወደ መስቀሉ አሁንም ሳብ አርጓቸው ቀደም ብለው ገብተዋል እና በእውነት ከሆነ ያው መስከረም ወር እንደው ወር ቢባል እና አያበዛበትም ማለት ነውና ምንድነው በጉራጌ ማህበረሰብ ውስጥ መስከረም በእያንዳንዱ ቀን የመስቀል ዝግጅት ውስጥ ናል እስከ መጨረሻው ቀን ድረስ ማለት ዝግጅት አለ ከመስቀል በኋላ ደግሞ አከባበሩ አለ ለምሳሌ በጉራጊ ማበረሰብ ጋብቻ የሚፈጸም በዚህ ወር ውስጥ ነው ሁለት ሰንበቶች አሉ በሁለቱ ሰንበት ወይ በአምስት አካባቢ የሚውል በአስራ ሁለት አካባቢ የሚውል ነው እንግዲህ አውራ ሰንበት እንደውም በክርስትና በጉራጌ ምድር ምናክል ከፍ እንዳለ ሰንበት እንግዲህ ሰንበት ውር ሰንበት ተብሎ የሚጠራው በጉራጌ ማህበረሰብ ነው ውር ሰንበት ማለት አውራ ሰንበት ውር አውራ ሰንበት ተብሎ ነው የሚጠራው እንደውም ከሌላውም ብሔረሰብ በተለየ መልኩ ሰንበትን አክብሮ የሚጠራው ጉራጌ ማህበረሰብ ነው ውር ሰንበት በሚል ማለት ነው እና መላው ኢትዮጵያ ኦርቶዶክስ ብንናገረው አያልቅም ነገር ግን እስቲ ሰብሰብ አድርገን በዛ አካባቢ ያለውን ባህል ቶፊት ተነስቷል ያው ክርስትናው የሚገለጽ ብዙ ጊዜ በቤተክርስቲያን ብቻ ሳይሆን ክርስትናችን ደግሞ በግለሰብ ደረጃም በማህበረሰባዊ ደረጃም ስለሆነ የሚገለጸው በጉራጌ ማህበረሰብ ደግሞ ብዙ የክርስትናውን ስርዓት በግለሰብ ደረጃ በማህበር በጀፎር ይገለጻል እንደ ቤተክርስቲያን ሄዶ ከመግለጽ ባለፈ ማለት ነው አሁን ልቀሱማን እንዳሉት ያው በአሁኑ ዘመን መዘመር ቤተክርስቲያን መሄድ የሚለው ነገር እየዋጠው ስለመጣ ነው እንጂ ታቦታት በተደበቁበት ዘመን ማህበረሰቡ ክርስትናው እንዳይጠፋ በግጥም በአለባበስ በአነጋገር ጭምር ይገለጽ እንደነበረ ለምሳሌ የተደበቁ ታቦታት እንዳሉ በግጥም እናቶቻችን ይናገራሉ ምን ንጉስ እንደመጣ ወይ ምን አይነት አሕዛብ መጥቶ ታቦታት እንደተደበቁ የት እንደተደበቁ እናቶቻችን በግጥም አስቀምጠዋቸዋል ያን ተከትሎ አሁን ታቦታትን የማግኘት ዋሻዎችን የማግኘት ነገር አለ አሁን ስለዚህ ያን እንዳይጠፋ የተጠቀምንባቸው መንገዶች ናቸው እነዚህ ስርዓቶች ያለባበሱም አሁን የተገለጡ ስርዓቶች የቅዱስ ዮሐንስ መቆረጥን የሚያመለክቱ ለምሳሌ ዶሮ አርዶ የመጣሉ ነገር አሁን ወደ አጓጉል ባህል እየዋጠብን ያለ ነው እንጂ ክርስትናዊ ትውፊት አለው አሁን ዶሮ ታርዶ ይጣላል ይሄ ይሄ ደግሞ አምልኮ ነው የሚል ነገሮች እየዋጡት ሊቃውንቱ ግን ይሄን እየለዩ መግለጽ ያስፈልጋል የጠበቅ መጽሐፍ ቅዱስን የተረጎምንባቸው መንገዶች ሁሉ ጭምር ናቸው እና በጉራጌ ማህበረሰብ ይህን አለ በስፋት አለ ክርስትናው እንዳይጠፋ የተገለጹባቸው ናቸው ስለዚህ ከዛ አንጻር እንደው የጠፉት እንዴት ይመለስ ወደሚለው እንዴት ሰዓታችን እየገደበን ስለሆነ ብዙ የጠፈ ባህሎች አሉ እንደ ቅርስም እንደ ቱሪዝምም ማን ምን ያደርገ የሚለውም ሀሳብ አስተላልፉ አመሰግናለሁ እኔ አሁን ወንድሜ ሲያነሳ በእውነት በጣም ኪነጥበብ ጥበብ ክፍል ክፍልን በሚመለከት በጣም የተዋጠ ባህላል ተረስቷል ማለት ይቻላል አሁን በእርግጥ መስቀል ሲሆን መስቀል ላይ ይወጣል አሁን ለምሳሌ ወንድሜ እንዳነሳው ለምሳሌ በድራም ይባላል በድራ ማለት በዚያን ክርስትናው ሳይመጣ በፊት ክርስትናው ሳይሰበክ በፊት ለዚያ ለሚ ለሚያመልኩት ወይም ደግሞ ለሚያከብሩት ባህል የባህል እምነት የሚሰጡት ምስጋና ነው እዛ ላይ ጀግናን ነው የሚያወድሱበት የሀገር ጀግና ለሀገሩ ተዋክቶ አገሩን ነፃነት ያስከበረ ታሪኩን ያስከበረ አካባቢውን ያስከበረ ድንበሩን ያስከበረ ትልቅ ምስጋና ያቀርቡበታል ውየግ የሚባላል ውየግ በውየግ የታወቁ ወንዶች አሉ ሴቶች አሉ ለምሳሌ የቃቄ ጉርዶት እኮ በዚህም ትታወቅ ነበር ጥያቄ ጎርቱበት የሚሏት እነ ዳግማዊ ፈይሳ አርቲስት ዳግማዊ ፈይሳ የቃቄ ውርድወት ብሎ ብሔራዊ ቲያትር የታየው ማለት ነው የሴቶችን ነጻነት ያስከበረች ሴት ናት እንግዲህ እሷ እና ይሄ ውየግ የሚባለው ግጥሞቹ ራሱ ዜማው በሌሊት ጊዜያቸውን የሚያሳልፉበት በበዓል ጊዜ ጊዜያቸውን የሚያሳልፉበት ማለት የሚዝናኑበት ታሪካቸውን እየሰሙ ታሪካቸውን እያዳመጡ ጊዜያቸውን የሚያሳልፉበት ጀግንነት ደግሞ የሚወርሱበት ልጆች ወጣቱ ጀግንነቶች ጀግንነት የአባቶቹን ጀግንነት እያዳመጡ ራሳቸውን የሚያዘጋጁበት ራሳቸውን ለታሪካቸው ለባህላቸው ጥበቃ ራሳቸውን የሚያዘጋጁበት እነዚህ እነዚህ ነገሮች መጠናት አለባቸው የኔነት ስሜት ያደረበት ባለሙያ ያስፈልጋል ስሜት ያደረበት አመራር ያስፈልጋል ከላይ እስከታች ቅርስ ናቸው እነዚህ በቃ የማይዳሰሱ ቅርሶች ናቸው ቋሚ ደግሞ የሚከበሩባቸው ቦታዎች እነዚህ ሲደረግ ሲከበሩባቸው የነበሩ ቦታዎች አሁን ለምሳሌ ማኮስ እንላለናል ማኮስ አሁነ ዜና ማርቆስ በጸሎታቸው እዛ ሲሄዱ ምሁር ሲሄዱ ያወገዙትና አካባቢ ለቆ እንዲሄድ ያደረጉት ነው ማኮስ ነገር ግን ማኮስ እዛ ዛካይ በሚከበርበት ሰዓት ህብረተሰቡ የራሱ ባህል ነበረው ዜማ ነበረው ኦኬ ለዛ ለማኮሱ ወይም ማኮሱን ለሚያገለግሉ በወቅቱ ለነበሩት የቤተ ክርስቲያን ካህና ሳይሆኑ የዛ አገልጋዮች ምስጋና ያቀርቡ ነበረ በድራ የሚባለው እንደዚህ አይነት ነገር ነው በድራ በቃ በጣም የተደነቀ ልዩ ዜማ ያለው ልዩ ግጥም ያለው ማለት ነው እነዛ ዜማዎች ግጥሞች ለትውልዱ እንዴት ነው ያንን ነገር ያሳለፉት የሚለው ነገር በደንብ መሰራት ያለበት ያለበት ነገር ነው ውየግ ደግሞ ያው በጣም የታወቀች ድሃ የምታበላ ድሃ የምትድር እንደገና እንግዳ የምትቀበል የምትደነቅበት ታሪኳ የሚነገርበት ውየግ ለሌሎቹም ትልቅ ታሪክ ለሰሩ ሰዎች ውዳሴ ማለት ነው ውዳሴ እንደ ቅኔ የሚቀርብበት ማለት ነው እና እነዚህ ነገሮች መመለስ ያለባቸው ይመስለኛል እኔ ይህን ስንናገር ግን እዚህ ጋር ማህበረሰቡ ለሃይማኖቱ ቀናኢ ስለሆነ እኛ ያ ነገር ይመለስ እንደገና ህብረተሰብ ወደዛ ይሄድ ለማለት አይደለም ነገር ግን የነበረበት ወደ ክርስትናው ከመምጣቱ በፊት ወደ ክርስትናው ከመግባቱ በፊት እነዛ ጻድቃን ቅዱሳን እዛ ሀገር ሄደው የክርስትና ከመስበካቸው በፊት በኦሪት እንደቆየ እናውቃለን ከኦሪት ጋር ተያያዥነት የነበራቸው ግን ነገሮች ነበሩ ዛሬም አሉ ለምሳሌ ቦዣ የሚባለው ቦዣ የሚባለው ድሮ ነበረ ጥንት ነበረ ዛሬም አለ ገርዳን የሚባለው ክርስትና ከመሰበኩ በፊት ከዚህ ከኦሪቱ ጋር ተያይዞ የገቡ ነገሮች ነበሩ ኦሪቱ ማለት ብሉኪዳን እንዳለ ሆኖ ግን ብሉኪዳን ብዙ እዛ አልተስፋፋም ነበረ እነዚህ ነገሮች አብረው የመጡ ነገሮች ነበሩ ስለዚህ እነዚህ ነገሮች ታሪካችን ናቸው ይሄ ማለት ምን ማለት ነው የህብረተሰቡ ባህል ጥንታዊ ነበረ ከ ሺህ ዓመት በፊት ታሪኩ ነበረ ባህሉ ነበረ ስለዚህ ይሄ ባህሉ ማንነቱን ይገልጻል ይህም ሆኖ ደግሞ ተራራ ሳይኖርበት ለምሳሌ እንደ ሰሜኑ ማለት ብዙ ተራራ ሳይኖርበት እንደው ተራራ ስላለ ነው ቋንቋው የተለያየ ምናምን ልትር ትችላል ለምሳሌ አሁን እኔ ማውራው እዥኛ ወራለሁ አይደል የእዣ ቋንቋ ነው ማወራው እኔ መስሎ ይታያል ይጠብቃል አብዛኛው ወደ ምሁርም የሚያደላ ነገር አለው ለምሳሌ እጋ እላ አለሁ እኔ እሃ ይላል እጋ እጋ እሃ እንደዚህ አይ ነገሮች አሉ እንደዚህም ሆኖ ልዩነት ያላቸው አሉ ግን ባህሉ አንድ ነው ማህበረሰቡ ስሜቱ አንድ ነው ለሰው ያለው አክብሮት ለሃይማኖቱ ያለው አክብሮት አንድ አይነት ነው ለሀገሩ ያለው ፍቅር አንድ አይነት ነው ስለዚህ እነዚህ እንደዚህ ነገሮች ጥንትም ጥንትም ክርስትና የተሰበከባቸው በኋላ ግን እስልምና አገሩ ላይ ሲገባ የተዋጡ ፍርስራሾች አሉ እስከዛሬ ይገኛሉ አንዳንዱ ፍርስራሹ ይገኛል አንዳንዱ ደግሞ ጸበል ሲፈልቅ እዛ ቦታ ታቦት ይወጣል መስቀል ይወጣል ብዙ ነገር አለ ጥንታዊ ማንነቱን ያሳያል ከክርስትናው ጋር ተያይዞ ማለት ነው እና እነዚህ እነዚህ ነገሮች ህብረተሰቡ ራሱን ማዘጋጀት አለበት መጠናት አለባቸው የእሱነቱ የባህሉ የማንነቱ መገለጫዎች ስለሆኑ እነዚህን እንደ ቀላል ሊያልፋቸው አይገባም ስለዚህ አገር ማለት ጉራጌ ማህበረሰብ ወይም ብሔረሰብ ማለት በአንድ ጎን ሃይማኖቱ የተከበረ ሃይማኖቱና ከዚህ ጋር ተያያዥነት ያላቸው አሉ ክብር ያላቸው ቅርሶች አሉት በሌላ በኩል ደግሞ ባህሉ ጋር ተያይዞ ከማንነቱ ከቋንቋው ጋር ተያይዞ እጅግ ያልተነኩ አሁን ስናነሳቸው የነበሩና ሌሎች ብዙ ቅርሶች ስላሉት በሁለቱም ጎን በደንብ መሰራት መቻል አለበት ኃላፊነት ወስዶ ግን መስራት ያስፈልጋል ማጠቃለያ ነው ምን ሄደው ሰአታችን እየገደበን ነው የቀጣይ ትውልድ የቤት ስራዎች አሉ ነው እንግዲህ አሁን ትውፊታችን ባህላችን ስንል በተለይ በዛ አካባቢ አሁን መምር ያንዱ የአንዱ በጉራጌ ውስጥ የእዣ የምሁር የቻህያል ሳይሆን እንደ ክርስትናው ነው ምናንሳ እንደ ክርስትና ስናነሳ የጉራጌ ማህበረሰብ ውስጥ ያሉ የክርስትናው አካሄድ ወይም አመጣጥ ምን ይመስላል በሚለው ላይ ነው እንግዲህ በአላትን ስናነሳ አብዛኛው የምናነሳቸው በክርስትና የሚገለጹ ናቸው በእግራጊ ማህበረሰብ ብዙዎች ቢጠሩ አሁን በዋቅ የተሸፈኑ ወይም የዋቅ ዋቅ ማለት የቦዥ ዋቅ እዚ የባህል ጎጂ ባህል ውስጥ የተደባለቁ አምልኮዎች ውስጥ የገቡ ለምሳሌ የኦሪት ስርዓት ሲፈጸምባቸው የነበሩ ቦታዎች በሌላ አምልኮ ተይዘው አሁን ግን በጊዜ ሂደት ደግሞ እየመጡ ያሉ መምር እንዳለው መስቀል በማግኘት ዋሻ በማግኘት ዋሻ ውስጥ የሚገኙ ደግሞ የሚገርሙ ለምሳሌ የቅዱስ ዮሐንስ ታቦታት እየተገኙ በዋሻ ውስጥ እንግዲህ ጥንት የገቡ ማለት ነው ያልተጠኑ ደግሞ ዋሻዎች አሉ እንግዲህ የቀጣይ ትውልድ ስራ ነው የምንለው ለምሳሌ በአሁን ዜና ማርቆስ በጸሎይባቸው ዋሻዎች አካባቢ የወግመሶ ወይም የወገመሶ የሚባል ቦታ አለ የወግ መሶ እስካሁን ድረስ ማንም አይደርስም እዛ እንግዲህ በዘንዶ የተከበበ ነው ማንም ጠበላቸው ተገኝቷል ጻድቁ ጸበል ያለበት አካባቢ ግን ወደ ማዶ አካባቢ ብዙ ታቦታት ያሉበት ነው ይሄ መቼ ነው የተከናወነው አህዛብ ታቦታት ቤተር አብያተ ክርስቲያን ሊያጠፉ በመጡበት ዘመን ታቦታት አንድ ቦታ ተደብቀው ነበር ኢቭን የገዳም ኢየሱስ ታቦትም ተደብቆ እንደነበረ ያው ይነገራል ከጊዜ በኋላ እንደወጣ ነው የሚነገረው አህዛብ በተስፋፉበት አካባቢ ወቅት ታቦታ ተደብቀው ነበር ስርዓትም አምልኮ የቤተር ስርዓት አምልኮ የመጥፋት ያ እንዳይጠፋ ነው እንግዲህ እናቶቻችን አባቶቻችን በግጥ በአንዳንድ ስርዓት እንዳይጠፉ ለአሁኑ ትውልድ ያቀበሉባቸው ናቸው የምንላቸውእና የቀጣዩ ትውልድ ብዙ የቤት ስራ አለበት ሊቀሱ አዲሱን ዓመት የሰላም እንዲሆን ተመኝተው ለቀጣዩ ትውልድ ግን በጠፉ ብዙ የምናነሳቸው የጠፉ በጣም በርካታ አሉ ሃይማኖትን የሚገልጹ እሱን ወደፊት የምናነሳ የሆነው መልእክት አስተላልፎ እንዝጋ አመሰግናለሁ ያው በድጋሚ ወደ እንኳን አደረሳችሁ ወይም ደግሞ ዘመኑን መልካም የሆነ ምኞቴ ተመኝቼ ከማሰናበቴ በፊት ከጠፉ ነገሮች እኔ እስከ ዛሬ ድረስ ውስጤ መጥፋት የለባቸውን ብዬ ሳስብ ከክርስትናው ጋራ ከጌታ ልደት ጋራ ተያይዞ የገና ጨዋታ የሚባል በጣም የደመቀ አንድ ወረዳ ለአንድ ወረዳ የሚያፎካክር ትልቅ ባህላዊ ስርዓቶች ነበሩ ወጣቶች በተለይ ወንዶች የጋራ የሚያደርግ በፍቅር የሚጫወቱት ጨዋታ ያ የክርስቶስ ልደት እረኞችን መስለው የሚገለጡበት የነበረ በአሁን ጊዜ በሽማግሌዎች አስተካክሎ ወደ መስመር ማምጣት ሲቻል ጎጂነቷ መዘነ የጥርስ መሰበር ያይን መፍረጥ አመዘነ ተብሎ ያንን መስመር ሙሉ ለሙሉ በሚባል ደረጃ የተዘጋበት መልክ አለው ይሄ ከቤተ ክርስቲያንም አንጻር ከገና ከጌታ ልደትም አንጻር ቤተ ክርስቲያንም ባህላዊ አባቶቻችንም በጋራ ሆነው የሚመለሱበት ወጣቱ ቀጣይ ያለው ወጣት ይሄን ባህል የሚመልስበት ሁኔታ ሊፈጠረ ይገባል የሚል አንድ መልእክት ማስተላለፍ እፈልጋለሁ በሁለተኛ ከሴት እህቶቻችን ጋር ተያይዞ ዘመን አስተሪዮ ወረ አስተሪዮ ብዙዎቹን በአንድ እልፍኝ ውስጥ ተሰብስበው አስተሪዮን ገና ከመድረሱ ከሶስት ሳምንት በፊት ዝግጅት አድርገው ከሚፈልጉበት ቤት ዞረው በዚህ በወቅቱ ዜማ ራሱ የቻለ ዜማ አለው ራሱ የቻለ ግጥም አለው ባል ነውና ያንን ግጥማቸው በየቤቱ ዞረው ይሰበስቡና ለመስቀል ጋብቻ በፈጸሙ በሙሽራው ቤት ነው ስርዓቱ የሚከናወን የነበረው ይገርማቸዋል ከዚህ ጋር ተያይዞ እጣ እንኳን ሁሉ የእጣ ሂደቶች ነበሩ አንቺ የምታገቢው በሚቀጥለው ይሄ ነው አንቺ የምታገቢው እንደዚህ ነው አግብቶ የፈታ ነው የስጋ ዝርክርክ የደረሳት ከሆነ እኔ ህፃን ሆኜ በአይምሮ የተቀረጸ ነገር ነው የስጋ ዝርክርክ በክትፎ መካከል ካገኘች ቀጣ የምታገቢው አግብቶ የፈታ ወይም ሲቦ ተብሎ ይባላል በእዣም በዚህ በምሁር ቆላው አካባቢ ማለት ነው በምሁር አክሊል ወረዳ ቆላው አካባቢ ሲቦ ተብሎ ይጠራል ሌላው ደግሞ ቀይ ስጋ የተቆረጠ ያገኘች እንደሆነ ያላገባ ባል ልታገቢ ነው አሁን ልታገኝ ነው ተብሎ ይህን ሁሉ ስርዓት ባህል ደስ የሚል እምነትን የማይነካ ሰውን የማይነካ የማይቆረቁር ግን የወጣትነት ትውስታ ሴቷን ብትሆን ወንዱም ቢሆን የወጣትነት ትውስታ ያለበት እነዚህ እነዚህ ነገሮች አሁን ቀርተዋል በብዙ ቦታ ላይ ጎጅነት ተከተለ ተብሎ ያንን ግን የመምከር የማስተማር ስራ ከእኛም ይጠበቃል እንደ ቤተ ልጅነታችን ከኛም ብዙ ግፊት ማድረግ አለብን ባህሉ እንዳይለቅ ምክንያቱም ቤተ ክርስቲያን አገልግሎታችን ራሱ የቻለው ነው ሃይማኖታዊ ነው የማይነቃ ነው አይነኬ ነው ባህል ደግሞ ራሱ ተይዞ መንገድ አለው የሚገናኙበት ቦታ ላይ ይገናኛሉ የሚለያዩበት ቦታ ላይ ደግሞ ይለያያሉ ስለዚህ በዚህ አይነት መልኩ ቀጣይ ያለው ትውልድ እያስተካከለው የሚሄድበት ሁኔታ ሊፈጠር ይገባል የሚል መልእክት አለኝ በዚህ በመስቀል በዓል ቅድም እንደተባለው በሰሜኑ ሀገራችን ጥር የጋብቻ የመተጫጫ ወቅት ነው በገበያ ላይ የነበሩ ባህላዊ ጭፈራዎቻችን በየሙሽራ ቤቱ ተሰብስቦ ይጨፈር የነበረው ጭፈራችን ወንዱ ለማጫ መንገዱ ነበረ ሴቷም ለመታጨት መንገዷ ነበረ ከሌላ ጊዜ ያለባበሰው ተቀይራ ከሌላ ጊዜ ያለባበሱ ተቀይሮ ከከተማ ያለው ገብቶ የሚያጭበት ጊዜ ነው የመስቀል በዓል አንዱ ለባህላችን የሚጠቅመው የነበረው ይህን ስርዓቶች ነበሩ ዛሬ ያን ስርዓት ቀርቶ በየቦታው ተዟዙረን ስንመለከት ሰው የኤሌክትሮኒክስ አቅርቦ በዛ ላይ ፍላሽ አድርጎ ከባህል ወጥቶ የሌላው ባህል ይዞ የከተማው የስልጣን ይሁን ወደዛ ለመውሰድ ለመበረዝ ጥረት ሲደረግ ይታያል በሀገር ሽማግሌ የሚጠበቃለ ይህን ስርዓት ለማስቆም ከኛም አስተምሮ እንደ ባህል ጭራሽ ከቤተክርስቲያን የወጣ አድርገን አክረረን መናገር ሳይሆን የሚለያዩበትና አንድ የሚሆኑበት ቦታ ላይ ገልጾ ብሩህ አድርጎ የማሳየት ስራ ከኛ ይጠበቃል የሚል የማጠቃለያ መልእክት አለኝ እግዚአብሔርስጥልኝ ከዛ በተረፈ ግን በተለይ በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የእምነቷ ተከታይ የሆናችሁ ክርስቲያኖች በመላው ዓለም ያላችሁ የቤተ ጉራጌ ተወላጅ የሆናችሁ ኦርቶዶክሳውያን ከዛ በመቀጠልም ደግሞ ለመላው ኢትዮጵያውያን በአለም ያላችው ለሁሉም ይሄ ዘመን የሁሉም ነውና እንደ ሃይማኖት የራሳችን ራሳችን ችለን የምንወስደው ግን ዘመኑ የጋራችን የሁላችንም ስለሆነ በመላው ዓለም የምትገኙ ሶቤት የምትሰሩ በእስር ላይ ያላችሁ እንደዚሁ ደግሞ በግንባር ሆናችሁ ሀገርን ለነፃነት የምትታገሉ ወታደሮች አገር መከላከያ ልዩ ልዩ በሀላፊነት ደረጃ ያላችሁ ለሀገር ሰላም ቤት ንብረታችሁ ጥላችሁ የወጣችሁ ሁላችሁም እንኳን ለ2015 ዓመተ ምህረት ዘመነ ሉቃስ አምላክ በሸርነቱ ጠብቆ ሁላችንም እንኳን አደረሰን ይቸን ዘበር 2015 ንችት ነው ቦይ የተራከሰ የተሻከት ወይ ገን እንደ አት ዲህሬ ጌታ ህ ወይ ዜማ ወይ ዜና ንሰማ ነበይ ወይታ ያሚንደ ይቸን ወይ ዘበር የሳርብንደ ወሰባት ለእግዚአብሔር በመላው አለም ያላችሁ ኢትዮጵያውያን ወገኖቻችን የብሔረሰቡ ተወላጆች ጉራጌ ባህል ታሪክ ቋንቋ ያደጋችሁ በመጀመሪያ ደረጃ ባህላችሁን እንዳትረሱ ማለት ትፈልጋለሁ ብያላችሁበት በየትኛውም አለም እንደው ውጭ ሀገር ነንና ብላችሁ ባህላችሁን አትርሱ ቋንቋችሁንም ብታዳብሩት ጥሩ ነው የሚል መልእክት አለኝ እንግዲህ እንማሁ አባንዳም አዱተንዳም ባሪ የርኩ ወጣት የሚያርኩ ግሪድ የርክማ ትከም የርኩ እንማሁ የዝ የመስቀር በአመት ባል ወይ አሰናናሁን ወይ አሰናንደም ወይ የመስቀር አመት ባል የህሪንኩ የህሪንደ አሚን እዚህ ድረስ መታችሁ ይህን ሀሳብ ስለሰጣችሁን ከልብ አመሰግናለሁ ለመላው ኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን እምነት ተከታዮች በሙሉ እንካል ለ215 ዓመ ምት በሰላም አድረሳችሁ ይህ ጦርነት ቆሞ ሰላሙ ታውጆ ቀጣዩ ዓመት የሰላም እንዲሆንልን እንመኛለን ከዝግጅት ጋር ማርቆስ ተበቃ ነበርኩ መልካም ጊዜ እንግዶች ግን በጣም አመሰግናለሁ he's a